እኔ ሁልጊዜ ከዚህ ፊት ነግሬያችሁ ላቅ እችላለሁ። ስለዚህ መደጋገሙ ደግሞ ጥሩ ነው። አንድ ጊዜ አንድ ታሪክ ሰምቻለሁ። አንድ ሰው የመድረክ ላይ ይወጡ ገንዘብ ስጡ ይያሉ ይጨቃጨቃሉ። ገንዘብ ስጡ ስጡ ከዛ አበዙት ሲሏቸው ስጡና ገላግሉኛሉ። ዝም እንድል ከፈለጋችሁ ስጡ። ስለዚህ አንዳንድ ነገር ቢደጋገም ክፋት የለው። እና እኔ ስራ ብዙ ሰዎችን ወደ እድሜያቸው መጨረሻ ላይ አገኛቸዋለሁ። እድሜ በቁጥሩ ሳይሆን በበሽታ ምክንያት እድሜያቸው ወደ መጨረሻው ጋር ደርሶና ሁሌ እጠይቃቸዋለሁ። እዛ ጋር ስደርስ እንዳይቆጨኝ ይያልኩኝ ካሁኑ ለማወቅ ስለምፈልግ ምንድነው በጣም የሚቆጫችሁ ኦር ሚስ የምታረጉት ላቸዋለሁ። እና አሁን ስራን ሰራለን አይደለ? ብዙ ከቀን ውስጥ ከድሚያችን ብዙን ምናሳልፈው ስራ እየሰራ ነው። በቃ ጠዋት ተነስተን 8 ባለፈው እንደተባባል ነው ስራን ሰራለን። ማታ ከቀን ሰራለን ማታን ሰራለን። ለስራው ደግሞ ለመዘጋጀት ስንት አመት ሙሉ እንማራለን? ስንት አመት ሙሉ ተምረን ደክመን ያንን ስራ ስንሰራ እንኖርና በጣም የሚገርመው ነገር ሚሳረጉታላችሁ ይስላችሁ? በፍጹም ሚሳረጉት። ይሄ ሁሉ እድሜ ያለፈበትን ነገር ሰዎች ሚሳረጉት። እንዴት ሰው ይሄን ሁሉ ከ10 አመት በላይ ይሆናል አንዳንዱ 15 አመት ትምህርት ላይ አሳልፎ ሊሆን ይችላል ጠዋት ይሰራል ቀን ይሰራል በስራ ምክንያት ይሰበሰባል በስራ ምክንያት ይጣላል በስራ ምክንያት ይወዳጃል ከዛ መጨረሻ ላይ ጥረታ ሲወጡ ወይም ደግሞ ያው ማይቀረው ቀረብ ሲል ሚስታረጉታላችሁ እስላችሁ? በፍጹም በፍጹም ሚስም አይደረግ ነገር ምን መሰላችሁ? ስራ በፍጹም ሚሳታረጉት። ምክንያቱም የምትሰሩት ለመብላትና ለመጠጣት ብቻ ነው። ለዛ ባይረዳን ኖሮ ለምን እንሰራለን? ግን በጣም ሚስም ይደረጉና ባረጋቸው ደስ ይለኛል የሚሉት ነገሮች ሁሉ ግዜ consistently relationships ናቸው። relationships እንግዲህኛ እንደ ክርስቲያን relationshipችን ከወዳጆች እንደማንኛውም relationship አለን። ሚስት አለን ጓደኞች አሉን ወይ ባላለን ሴቶች ከሆናችሁ ከዛ ደግሞ እግዚአብሔር አለ። ላይፋችን ያ ብቻ ነው relationship ነው ሁሉ ግዜ። መጨረሻ ላይ ሚስ ምናረገው ኢንቨስት ማድረግ ነበረብኝ እዚህ ላይ ድሮ የምንለው ነገር እርግጠኛ ሆኜ ማቀው አሁን relationship ነው። የትኛውም ይሁን relationship ነው። ብዙ ባሳለፍኩ ይኖሮ ይሄንን ባደረኩ ኖሮ ልጅ ያላቸው ከልጅ ጋር ብዙ ባሳለፍኩኝ የልጅ ያላቸው ከልጅ ልጅ ጋር ብዙ ባሳለፍኩ ይኖሮ እንጂ ብዙ በሰራው ኖሮ የሚል ሰው ሰምቼ ማላቀው። በጣም ስራ ጎበዝ ነኝ እኔ ስራ ወዳለሁ ምናልም ምትሉ ሰዎች ትኖራላችሁ። እኔ አሁን ምነግራችሁ ነገር ምንም ሚሳታረጉት። ስራ ስሩ መቼም መበላት አለበት መጠጣት አለበት መኖር አለበት ግን ህይወታችን ስራችን መሆን የለበትም። ሌላ ነገር አለኝኛ። ስለዚህ ጻ ቁጭ ብለን እኔ ሰዎች ቁጭ ብዬ ሳዋራ በሽተኞቹ እኔ እንዲያዩዋቸው እዛ ጋር አንድ ቀን መቼ መቀመጥ አይቀርምላል። ይዛን ጊዜ ምን ይሆን ምለው ምን ይሆን የማስበው? እና ባለፈው ሳምንት እንደነገርኳችሁ አንድ የማይቀር ነገር እናንተም አንድ ቀን እዛ ቦታ ላይ ተቀመጣላችሁ። ስለዚህ ቁርጡን አውቃችሁ ነገሩን አሁን ማስተካከል ነው የሚሻለው። እግዚአብሔር አምላካችን የተመሰገነ ይሁን። እስቲ እንጸልይ። እግዚአብሔር አምላካችን ሆይ በህይወታችን ላይ ደግሞ ጊዜ ጨምረህ አሁን እዚህ እንድንገናኝ ስለረዳህን እናመሰግናለን። ስለሰበሰብከን አንተ በመካከላችን ስለምትገኝ ስለምታስተምረን እግዚአብሔር ሆይ ስለምትመልሰን ስለምትፈውሰን እናመሰግናለን። እግዚአብሔር ሆይ አንተ በመካከላችን ተገኝ። እግዚአብሔር ሆይ ሰው ያደረከን አንተ ነህ። ከሰዎች መካከል የደባለከን አንተ ነህ። ለህይወታችን ትርጉም የሰጠህን አንተ ነህ። እግዚአብሔር ሆይ ተስፋን የሰጠህን አንተ ነህ። አንተ በዚህ መካከል ሆነህ ይህን ቀን ልዩ እንድታደርግልንና እንድታስተምረን
እንድትገስጸን እግዚአብሔር ሆይ እንለምንሃለን። ስለሰማን እግዚአብሔር ሆይ ከጠየቅን የበለጠ ስለምታደርግልን ተመስገን በኢየሱስ ስም። በቀደም ሶስት ነገሪያችሁ ነበር ሲጀምር። አንደኛ ያልኩት የኤፌሶን መልእክት ላይ 3:1-3 ላይ በክርስቶስ በሰማዩ ስፍራ በመንፈሳዊ በረከቱ ሊባርከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ሁለተኛ ደግሞ ኤፌሶን እዛው ላይ 2:10 ላይ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተመረጥን። ከዛ ደግሞ እዛው ኤፌሶን ላይ 4 ምን ይላል? እንግዲህ በጌታ እስር ይሆን ሆኔ በተጠራችሁበት መጠራታችሁ እንደሚገባ ተመላለሱ ዘንድ እለምናችኋለሁ ይላል። ሶስ ነገር ነው። የባረከን እግዚአብሔር ይባረክ። እንደገና ደግሞ የተጠራችሁበት ሥራ አለ። እያንዳንዳችን መክሊት አለን። የተጠራ ነው ያንን መክሊት ተጠቅመን ሰርተን እንድንሄድ ነው። ሶስተኛ ደግሞ በጣም ባስደናቂ ሁኔታ የተጠራችሁ ሰዎች ስለሆናችሁ እንደ ተጠራ ሰው እንደ ተደረገለት ሰው ተመላለሱ ነው የሚለው። እንደ ተራ ሰው አትመላለሱ። ዋጋ እንደ ተከፈለበት ሰው እንደ ተገዛ ሰው እግዚአብሔር ልጁን መስዋዕት እንዳደረገለት ሰው ተመላለሱ። እነዚህ ሶስት ነገሮች እንድትይዙልኝ ፈልጋለሁ። ከዛ ምን ጀምረን ነበር? በክርስቶስ በሰማዩ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ይህን ስንል ምን ማለት ነው? ምክንያቱም አሁን ብዙ ነገር እንሰማለን ይሄን በረከት ሲባል እግዚአብሔር በዚህ ነገር ባርኮኛል፣ በገንዘብ ባርኮኛል፣ በመኪና ባርኮኛል፣ በመንገድ ባርኮኛል፣ በተለያዩ በመናቸው ነገሮች ሁሉ ባርኮኛል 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 እንላለን። እኔ እሱን እርግጠኛ አይደለሁም፣ ግን እግዚአብሔር እዚህ ጋር ምንድነው የሚያስተምረን? መጀመሪያ ቅዱሳን ይለናል። ቅዱሳን ናችሁ ይለናል። ቃሉ በጣም ሎድድ ነው አይደለ? ግን የፈለገ ሰው ቢለን እኛ ምንድነን? ቅዱሳን። ማን ነው ያለን? እግዚአብሔር ነው። እኛ ቅዱሳን። እኔ በደንብ አስረግጬ ልነግራችሁ ፈልገው እኔም እንዲገባኝ ፈልገው ቅዱስ መሆኔን ነው። እና ተባርካችኋል ይላል። የተባረካችሁት የት ነው? በሰማያዊው ስፍራ ነው። በምንድን ነው የተባረካችሁት? በመንፈሳዊ በረከት ሁሉ። በመንፈሳዊ በረከት ሁሉ ተባርካችኋል። እንዴት? በክርስቶስ ኢየሱስ። ለዚህ ነው ሰዎች ክርስቶስ ኢየሱስን መቀበል አለባቸው የምንለው። የእግዚአብሔር በረከት በሙሉ የሚመጣው በክርስቶስ በኩል ነው። ሌላ መንገድ የለውም። በረከት ሁሉ፣ ሰማያዊ በረከት ሁሉ፣ የተሰጠን ነገር ሁሉ የሚመጣው የተደረገልን በክርስቶስ ነው። ከዛ ይሄኛው ምንድን ነው አለና ምን አለ? ዓለም ሳይፈጠር በፊቱ ንጹህ ነውር የሌለን እንድንሆን መረጠን ይላል። ምንድነን እኛ? ስዩመ እግዚአብሔር ብያችኋለሁ። ሰው የፈለገ ይበለን። እኔ እግዚአብሔር የሚለኝን ብሰማ ይሻለኛል። እግዚአብሔር ይለኛል አንተ ዩር ኤሌክት ኦፍ ጋድ ይለኛል። እኔ ምስክርም አልፈልግም ከዚህ ሌላ። እግዚአብሔር ካለኝ ማን ነው የሚቀይረው? ሁላችንንም እንደዛ ነው የሚለን እግዚአብሔር። እናንተን የሰማያት ጉባኤ ተሰብስቦ እኛ ሳንፈጠር የኛ እጅ አንድ ነገር ሳይኖርበት ሁሌት ዝምለኝ ምንድነው ዘፍጥረት መጀመሪያ ላይ እግዚአብሔር ሰማዩን ሲፈጥር ምድሩን ሲፈጥር ፀሐይዋን ኮከቡን ሲፈጥር አንድ ሰው እኮ የለም ብቻውን። ልክ የዛን ጊዜ ምን አደረገ? እኛንም መረጠን። ስለዚህ የተመረጥን ሰዎች ነን።
ይሄኛው ሌላ ደግሞ የእርሱ ልጆች እንድንሆን አዳፕት አደረገን። ኢኮ ፐርሰናሊ እኔ ከሚገርሙኝ ነገሮች ሁሉ እኔን ፐርሰናሊ እግዚአብሔር ማወቁ ነው። ለእናንተም ልትደነቁ ይገባል። ምንም የተለየ ነገር ሳይኖረን እንዲሁ በገዛ ፈቃዱ ምን አለን? ልጆቼ ናችሁ አለን። ይሄ ነው ሰማያዊ በረከት ማለት። ቀድሞ መመረጥ ከዛ ደግሞ የእግዚአብሔር ልጅ መሆን። ሌላማ በርተታችሁ ከሰራችሁ ይሁን ነገር ታገኛላችሁ። ደሞ አሁን እናንተ በረከት እስቲ ቆይ የራበው ሰው አለ እንደዚህ ውስጥ? ጧት ተነስተው ቁርስ መብላት ፈልጎ ቁርስ አጥቶ የቀረሰው የለም። እንደውም ችግራችን ይሄን ስትብሉ ይሄን አትብሉ ያንንም ብሉ እንደዚህ ተሆናላችሁ እንደዛ ተሆናላችሁ ነው ችግራችን። እኛ እኮ ስለዚህ ስለ ምድራዊ በረከት እኮ ምንም ኮምፕሌን ማድረግ የለብንም። ምን ጎደለብን? ውጪ የሚያደርሰው አለ እንዴ ከዚህ ውስጥ? መኪና አጥቶ የቀረሰው አለ እንዴ? እንዴ በደንብ እኮ ነው የምናውቀው አይደል እንዴ? እኔ መኪና መጀመሪያ ስገዛ እኮ ከጨረታ ሄጄ ገዝቼ አጠገባው እኮ ፎቶ ተነስቻለሁኝ። ያኔ በቃ እግዚአብሔር ባረከኝ። በምን? በሁለት ሺህ ብር መኪና አጠገቧ እቤት ደውዬ። ምክንያቱም እኔ እስከማቆረስ እኛ ሰፈር ከቤታችን አለው ከሰፈራችን ለመጀመሪያው መኪና የነዳሁት እኔ ነኝ። እንግዲህ አስቡ። ይሄ ኮተቱማ ቀድም ብያቸዋለሁ፣ እነዛ ሰዎች የማይቆጫቸው ነገር አንዳቸውም የመኪናቸውን አያውቁም። እድሜ ወደዛ ሲሄድ ስለ ብራቸው አያስቡም፣ ቤታቸው ስንት ክፍል እንዳለው አያስቡም። እነዚህ ሁሉ ተራና የሚቀሩ ነገሮች ናቸው። ጊዜያችንን የምናጠፋው ግን ስለ እሱ ስናወራ እኮ ነው። ቤቴ ስንት ክፍል ነው? ያኛው እንደዚህ ነው፣ መኪናሽ እንደዚህ ነው፣ ቀሚስሽ እንደዚህ ነው፣ ሱሪ እንደዚህ ነው። የሚያልፉ ነገሮች ላይ ነው እኮ ጊዜያችን የምናባክ ነው። ለዚህ አልተጠራንም እኛ። እኛ ሰማያዊ ዜግነት ያለን ሰዎች፣ የእግዚአብሔር ልጆች፣ የተመረጥንን የተመረጠ ትውልድ ከዛም ሌላ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተገኘ ቤዛነታችንን በደሙ ዋጀን። ደሙን አፍስሶ እነዚህን ሁሉ ነገሮች አደረገልን። እንደው አንዳንድ ሰዎች ሲናገሩ ይሄ ከሶስት እስከ 14 ድረስ አንድ አረፍተ ነገር ነው ይላሉ። አንድ አረፍተ ነገር፣ ረጅም አረፍተ ነገር። በቃ እግዚአብሔር ያደረገላቸውን ነገር እንዲያውቁ ጳውሎስ በአንድ አረፍተ ነገር ነው የነገራቸው። እወቁት ብሎ እንዲናችሁ እናንተ እየወቀሳቸው አይደለም። አይ ቲንክ በጣም የሚወዳት ይመስለኛል የኤፌሶን ቤተክርስቲያን። ስሰማ ሳነብ ነው የሆነ ቦታ 3 ዓመት ፓስተር አድርጓቸዋል እነዚህ ሰዎች እና ያቃቸዋል። ወቀሳ አይደለም እዚህ ላይ የምትመለከቱት። አይወቅሳቸውም። በእናንተ ደስ ይለኛል ነው የሚለው። ይህን በረከት ሁሉ ግን ይነግራቸዋል። እንዲናችሁ እኮ እናንተ ካላችሁት በላይ መኖር ትችላላችሁ፣ ይገባችኋል፣ ተመርጣችኋል፣ ልጆች ናችሁ፣ በደሙ ተገዝታችኋል። እንዲህ አይነት ሰዎች ናችሁ። ከዛ ወደ ታች ወረድ ልበልና እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ እርሱም የርስታችን መያዣ ነው ይላል። ርስት አላችሁ ነው የሚለው። ታስታውሳላችሁ በብሉይ ኪዳን ላይ ርስት አለ አወርሳችኋለሁ ብሎ ፊዚካል የሆነ ርስት ሊያወርሳቸው እግዚአብሔር ቃል ሲገባላቸው እናስታውሳለን። ፊዚካል የሆነ የሚታይ ነገር። አሁን ኮቨነንታችን የሚታይ ነገር አይደለም። እዚህ ጋር የሚለው መንፈሳዊ ነገር ነው። ርስት አለ ይላል።
ለርስት ደግሞ ምን ተሰጥቶናል ይላል? መያዣ ተሰጥቶናል ይላል። ሁሉንም ማለያዝ ነው። መያዣው ግን ተሰጥቶናል። በመንፈስ ቅዱስ ታተማችሁ የሚለው ያ ምንድነው የሚያሳዩ ይላል? የርስቱ መያዣ የርስቱ ቀብድ ተሰጥቷችኋል ይላል። ርስቱ አለ። የት ነው? በሰማዩ ስፍራ የምንኖርሰው ነገር አለ። አሁን የተሰጠን ምንድነው? ልክ የሆነ ዕቃ ስንገዛ ምንድነው የምናረገው? ሌላ ሰው መጥቶ እንዳይገዛው የሆነ ብርን ሰጣልን አይደለ? ቀብድ መያዣ ከዛ የኛ ነው ማለት ነው። ሌላ ሰው አይመጣ። ተሰጥቷችኋል ይላል። ና ስርስር አድርጎ ይነግራቸዋል። ከዛ ከ15 ጀምሮ ያለውን ልናገር እዛው ምዕራፍ 1 ላይ እንዲናችሁ ይልና ከዛም ይላል እኔ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመን ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለናንተ እያመሰገንኩ ስጸልይ ስለናንተ ማሳሰብን አልተውም ይላል። ሁለት ነገር ይናገራል። ስለናንተ አሁን ያቃቸዋል እነዚህን ሰዎች ድሮ እነዚህን ክርስቲያኖች ስለናንተ ከማቀው የበለጠ ደግሞ እንደገና ሰማሁኝ። ምን ሰማሁኝ? እርስ በርሳችሁ ስላላችሁ መዋደድ ስለ ክርስቶስ ያላችሁን ፍቅር እነዚህ ሁለት ነገሮች ሰማሁ ይላል። ሁለት ነገሮች ሰማሁኝ። አንደኛ ስለ ክርስቶስ ያላችሁን ፍቅር፣ ሁለተኛ ስለ እርስ በርሳችሁ መዋደድ። ኢየሱስ ክርስቶስም አንድ ቦታ ህግን ጥቅልል ሲያረገው ምንድን ነው ያለው? እግዚአብሔር አምላክህን ከዛ ባልንጀራህን እግዚአብሔር አምላክህን ውደድ ባልንጀራህን ውደድ። እዚጋ ምንድነው የሚለው? እነሱ ሁለት ነገር አይቻለው ነው የሚለው። ለክርስቶስ ያላችሁን ፍቅር አየሁኝ ሰማሁኝ፣ ለርስ በርስ ያላችሁን መዋደድ ደግሞ ሰማሁኝ። ለከን ሰማ ምን አረኳለ? አመሰገንኩ ይላል። ይሄንን ያደረገውን እግዚአብሔርን አመሰገንኩ ይላል። ከዛ ደግሞ ጸለይኩላችሁ እንደገና። ካን ኢማጂን እዚ ድሮ የነበሩ አሁን አገልግሎት እንደዚህ ረጅም ጊዜ አገልግሎት የሄዱ ሰዎች ድብዳቤ ቢጽፉልን ነው። ልክ ራሳችንን እንደ ኤፌሶን ቤተክርስቲያን ሰዎች ማሰብ እንችላለን። ድብዳቤ ቢጽፉልን በቃ ያላችሁን የእርስ በርስ ፍቅር ሰምቼ እንደገና ደግሞ ለክርስቶስ ያላችሁን መውደድ ሰምቼ እግዚአብሔርን አመሰገንኩ ቢሉ አለን። የሚያስ እንደዛ የሚያሰኝ እንግዲህ እንትና ቢያመሰግን እንትና ቢጽፍል እንዳሉ ዘመኑ ቻርጀር ስለሆነ የሰውስም መቼም አይጠራም። እዚ ግን ያገለገሉን ሰዎች ሄዶ እንደዛ ቢጽፉልን እንደዛ የሚያስብል ነገር አለ። ኢንዲቪዲዩዋል ያስቡት። ኢንዲቪዲዩዋል ለሌላ ሰው ያላችሁ ነው፣ የህብረት ስራ አይደለም። ለሌላ ሰው ያላችሁ ነገር አስቡት። ለክርስቶስ ያላችሁ ነገር አስቡት። ጳውሎስ በኤፌሶን ቤተክርስቲያን በጣም ደስ ያለው ይመስላል በእነዚህ በሁለት ነገሮች። የድሮውንም 10ቱን ትዛዝና ሰናያቸው ከዚህ አያልፉ። እግዚአብሔር አምላክህን ወደ ላይ ይላል። ከዛ ደግሞ ከጎረቤት ጋር ስላለን ሪሌሽንሺፕ ነው የሚናገረው። ህግ ከዚህ አይወጣ። ከእግዚአብሔር ካምላካችን ከጎናችን ካለው ወንድማችንና እህታችን ከጎን ያለው ወንድምና እህት ሳልወድ እግዚአብሔርን ወደሃለሁ ብለው ውሸት ነው። እኔ እሷን ሳልወዳት እንዴት አድርጌ ነው እግዚአብሔርን ወደሃለሁ ብለው? እሷንማ እምልኩ ሆነ እሱንማ የምልኩ ሆነ እግዚአብሔር እንዴት አድርጌ ነው የምወደው? ጳውሎስ በእነዚህ ነገሮች ያመሰግናቸዋል። ከዛም ይላል እነዚህ ከሁለት ነገሮች ባለፈው አንድ ጊዜ ሄደን ተነጋግረናል። ሲጸልይ ምን ይላል? የጌታችን የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን
ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስንም ከሙታን ሲያስነሳው ካለቅነትና ከስልጣናትም ከኃይሉም ከጌትነትም ሁሉ በላይና በዚያ ዓለም ብቻ ሳይሆን ነገር ሁሉ ሊመጣ ባለው ዓለም ከመጣው ሁሉ በላይ በሰማያዊ ስፍራ በቀኙ አስቀመጠው ይላል። በዛው በሰማያዊ ስፍራ ያ በተባረክንበት ቦታ በክርስቶስ በተባረክንበት ቦታ ምን አስቀምጧል? ኢየሱስ ክርስቶስን አስነስቶት እዛ ተቀምጧል የሚለው በኋላ ደግሞ እናየዋለን። የኛም ቦታ እሱ እንደሆነ ይነግረናል። ግን ምን ይላል? የልባችሁ አይኖች ሲበሩ ይላል። የጳውሎስ ጸሎቱ ጸልይላችኋለሁ እኮ ነው የሚለው። እሱ ያየውን ነገር እሱ የተረዳውን ነገር እኛ ወይም የኤፌሶን ቤተክርስቲያን እንዲያውቁ ጸልይላችኋለሁ። የመገለጥ ዕውቀት እንዲኖራችሁ የመገለጥ ይሄ ዕውቀት እያነበብን አሁን የምናገረው አይነት አይደለም። የጥበብ የመገለጥ እግዚአብሔር በጥበብና በመገለጥ ዕውቀት ይባርካችሁ። አይኖች ይከፈቱ። አይኖች ሲከፈቱ ጉድ ነው የምናየው። ሌላውን የሚያስንቅ ነገር ነው የምናየው። እግዚአብሔር እኮ አንድ ነገር ከዛ ሲያመጣ እዚህ እኮ የምንንቃቸው ነገሮች የምንጥላቸው ነገሮች ብዙ ናቸው የሚሆኑት። አሁን አንዳንድ በጣም የምንደነቅባቸው በጣም ታላላቅ ነገሮች ናቸው ዋው የምንላቸው ነገሮች እግዚአብሔር ብቅ ሲል ወይ ነው የምንለው። ለዚሁ ነው በሬውን ያረድኩት እንደተባለው ነው። የጥበብ የመገለጥ ዕውቀት ነው። የመገለጥ ዕውቀት ሲባል የመገለጥ ዕውቀት በንባብ አይደለም፣ ከእግዚአብሔር ነው ክፍት የሚደረገው። በሱ ነው የሚበርካቸው። እዚህ ጋር ልክ ያኔ ጴጥሮስ እንደዚህ ደቀ መዛሙርቱ ከኢየሱስ ክርስቶስ ጋር ተሰብስበው ለብቻ ወስዷቸው ለመሆኑ ሰዎች ስለኔ ምን ይላሉ አላቸው። ናገሩ አንዶቹ ዮሐንስ ተሆናል ከነቢያት አንዱ ተሆናል ኤልያስ ነው ይባላል እንትን ያነበቡት ሁሉ ግዜ እንደምንናገር አሁን አንድ ጥያቄ እኔ ብጠይቅ 10 መልስ አለ። ምክንያቱም ከውቀት ነው ከተነበበው ነው ከሰማነው ነው። ጳውሎስ ማን ነው? ጴጥሮስ ምን አለ? ነው አንተ ይሄ ያው እግዚአብሔር ልጅ ነህ አለ። ኢየሱስ ምን አለው? ይሄንን በሰማይ ያለው አባቴ ነው የገለጸልህ እንጂ ያነበብከው አይደለም። የዚህ አይነት ዕውቀት ዲፕ የሆነ ዕውቀት ከእግዚአብሔር የሚቀዳ ዕውቀት እንዲኖራችሁ እጸልይላችኋለሁ። ይሄም አይናችሁ ሲከፈት የምታዩት ነው። እኔ መቼም ጳውሎስ አይኑ ተከፍቷል፣ በደንብ ተከፍቶ አይቷል። ሊነገር የማይገባቸው ነገሮች ሁሉ አይቷል። ስለዚህ የተረዳው ነገር አለ። ያ ነገር ሰዎች ጋር እንዲመጣ ይፈልጋል፣ እኛ ጋር። ምክንያቱም እሱ ከመጣ እንደዚህ ምልልስ እኮ የለም። እሱ ከመጣ ኑሯችን ለየት ያለ ነው የሚሆነው። አሁን የምንገዳገደው ነው የሚመስለው የተደረገልን በደንብ ስላልተረዳን ነው። ከላይ የዘረዘራቸው ነገሮች እንደው ጥልቅ ብለው ቢገቡን ይሄ ዕውቀት የኛ አካል ቢሆኑ እንደዚህ ማን ሆንም ነበር። አንድ እዚያ አካባቢ የሚቀመጥ አንድ ልጅ ነበርና እንትን የሆነ ሰርግ ላይ ምናምን ሲዘምር አየዋለሁ። አሁን እንኳን አላየውም በቅርብ። አንዳንድ ሰው ሲዘምር እንትን ሲዘሉሉ አሁን ደስ ይላል። በስነ ስርዓት ነው ዘለል የሚለው እንዶ ዩቲዩብ ያሰኛል። እሱ ዝብርቅርቅ ነው የሚያረከው። ሰርግ ላይም ሲሄድ ያለው ዝብርቅርቅ ነው የሚያረከው። ግን ምን አቃለሁኝ ከዚህ በፊት ታሞ ነግሮኛል። ታሞ እንደዚህ በህይወት ኖራለሁ ብሎ አስብም ነበር እና ድኗል ይመስለኛል። እቺን ባይድን ኖሮ እስካሁን ድረስ እዚህ ቁጭ ብሎ አላየውም። ድኗል
አሁን ለሱ ይሄ ዝላዩ እኔ ሳይው ማማሩ አለ ማማሩ አይደለም ልቡን ነው የሚያፈሰው እና እኔ እሱ ምንም አለለው ሰው ሲመጣ ዞር ነው እንጂ የምለው እንዳይገጨኝ ምንም አለለው ምክንያቱም የተደረገለት ነገር ገብቶታል አይቶታል ሐኪም ቤት ሄዶ ታውጆ በኋላ ግን አይደለም ብሎታል እግዚአብሔር ባለ ስልጣኑ እሱ እንደሆነ አውቋል ልክ እንደነ ዳዊት እኮ ነው ዘለሉ አይደል እንዴ ዘለለ ዘለለ ሰዎች እስኪንቁት ድረስ ለምንድን ነው የተደረገለትን ስለማያቅ ነው የተደረገለትን ሲያቅ ሰው ሌሎች እብድ ቢሉት ታዲያ ምን ችግር አለ ሰዎች ደሞ ሆነ ነገር ማለታቸው አይቀርም ስትረዝሙ ቀውላላ ስታጥሩ አጭር መባላችሁ አይቀርም ምንም አይቀርላችሁ ስለዚህ የተደረገልንን እንወቀው ከዛ ደሞ አይናችን ተከፍቶ በደም እንድናየው እንለምነው እግዚአብሔርን እኔ እንደ ጤነኛ ቁጭ ብለን ያለ ነው ስላልገባን ነው እንጂ እንዘል ነበር አዎ እኔ እንደዛ ነውማ ዝም ብዬ ስነ ስርዓትሽ ይቀጥስል ምንድነው የሚያሳየው ያልገባኝ ነገር አለ ማለት ነው እንጂ ቢገባኝ ዛልዘል ይችላል እንደዚህ ላደርግ የሚዘሉ ሰዎች እኔ ምንም ደስ ነው የሚለኝ ሳያቸው ቢሆን ነገርማ ቢደረግላቸው ነው ሰው ሳይነካ እንደዛ አይሆንም ኛም ደሞ ከጎን እንትና ምንድነው ይሄ ምንድነው ክሪቲሳይዝ ማድረግ ነው ዲለ ምን ያዘለለዋል ምን ያዘለላታል የተነካችበትን የተነካበትን ሰለማናቅ ከዛ ኢየሱስን ምን አደረገው ይላል አስነሳው እና በአብ ቀኝ በሰማያዊ ስፍራ አስቀመጠው እና ለቤተ ክርስቲያን ሰጠው ይላል ምራፍ 2 ላይ ዛው ኤፌሶን ላይ በትችሉ አንድ መጽሐፍ ዝም ብላችሁ ብታነቡ ለምሳሌ አሁን ቃል አስገባችሁ በእግዚአብሔርና በሰው ፊት ብዬ ኤፌሶንን እንድታነቡ ቃል አስገባችሁ አልኩና እንደ ተዳር ነው የሚሆንባችሁ እንደዚህ ግን አንድ መጽሐፍ ብታነቡ አንድ መጽሐፍ ወስዳችሁ ኤፌሶንን ብታነቡ እነሄን መጽሐፍ እንደ last few weeks እዚህ ጋር ተናገራለ ከተባልኩኝ በኋላ 100 ጊዜ ሆናል ያነበብኩት ሳነበው ሌላ ነገር አለ ሳነበው ሌላው ነገር አለ አሁን ምን ነግራችሁ ራሱ በኋላ ነው የሚታወቀኝ ምን እንዳወራሁኝ እና ምን ይላል በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል ሁለት ነገር ነው የሚነግረን አሁን አንዳንድ ጊዜ ስለራሳችን سنናገር አይኔኮ ድሮም ደህና ነኝ እንላለን አሁን ባለፈው ቤት ለቬኬሽን ሄጂ ከናቴ ጋር ሳውራ ነው ማመሻው ኔዛ እና ነሳ አባትሽ ደና ናቸው ወይ አልኳት ጠይቃቸዋለሁ ሳሳቸው ነው ወደና ናቸው እንደውም እኮ በቀደም ሰላም መጣ ወይ ምናምን እንደዚህ አሉኝ ነው አለችኝና እሳቸው ጥሩ ናቸው ከዚህ ከኛም ጋር ብዙ እንትና አይሉም አልኳት አይ ያንቺ ልጆች እንደ ጴንጤ ማደሉም አሉኝ አለች አሁን እንግዲህ እሄ በእውነት ኮምፕሊመንት አይደለም ይሆን ያደረኩት ነገርም አለ አልኩ ይሆን የተሳሳትኩት ነገርም አለ ማለት ነው አልኩኝ ምክንያቱም እንትን ናቸው ደህና ናቸው እንግዲህ ፈለገ ሰው እንደፈልከረ በጣም አልተለወጡም ሊሆን ይችላል ምናምን ብቻ ያስኳትና ሳም ፖይንት አይሆነች ችግርም አለች ማለት ነው አልኩኝ እሳቸው እንደዛ አይደሉም ካሉኝ የተለየ ነገር ግን እንደዛ እንላለን እሱ ምን ቸግሮት ነው እንደዚህ ሆነው ይባላል ምን አጣ እዚህ ጋር ጳውሎስ በደንብ አድርጎ ያስቀምጥልናል ምን እንደነበረን አሁን ምን እንደሆነን ግማሹ አይደለም ሁላችሁም ነው የሚለው ሁላችሁ ነምበር 1 ሙታን ነበራችሁ ሙታን ስም ሁሉ የሌላችሁ ሙታን ነበራችሁ በኃጢአታችሁ በበደላችሁ
ሙታን ነበራችሁ። እግዚአብሔር ግን አሁን ህይወትን ሰጣችሁ ይላል። እንድናቀው እኮ ነው የተደረገልን ነገር። ምክንያቱም ያንድ ሰው ታሞ ሲድን እንኳን በጣም ነው እግዚአብሔር የምናመሰግነው አይደል? የድሮ አባባል አለ እንትን እግዚአብሔር ያድናል ክፍያው ለሐኪም ይሰጣል ይባላል። ሐኪም ቤት ሄዳችሁ በሽታችሁን ተናገራላችሁ ስትድኑ ያው ለእግዚአብሔር አይከፈልም ለኛ ነው የሚከፈለው። እና እግዚአብሔር እዚህ ጋር ግልጽ አድርጎ የሚናገረው እናንተ በፊት ሙታን ነበራችሁ አሁን ግን እግዚአብሔር ህይወትን ሰጣችሁ ይላል። ከዚህ በላይ ምን የሚያስደንቅ ነገር አለ? ደሞ ግማሹ አይደለም ጨዋው አይደለም ያ ድሩዬ ምናምን የሰፈር ሰው ድሩዬ ያለው ሰው አይደለም ያ ጽበርባሪ የነበረው ሰው አይደለም ሁላችሁ ሙታን ነበራችሁ አሁን ህይወትን ሰጥቷችኋል እግዚአብሔር። ከዛ ትንሽ ወረድ ብሎ ምን ይላል? የቁጣ ልጆች ነበራችሁ ይላል። አባታችሁ ማን ነበረ? አባታችን ማን ነበረ? ክርስቶስ እኛን ከማዳኑ በፊት ቁጣ የቁጣ ልጆች ነበራችሁ። የጋሽ እንትና ልጅ፣ ወይዘሮ እንትና ልጅ፣ የሀብታሙ ሰውዬ ልጅ፣ የደሃ ሴትዮ ልጅ አይደለም። አባታችሁ ስትሄዱ የነበረበት መንገድ ይላል ጋይድ ሲያረጋችሁ የነበረው ሰይጣን ነው። አሁን ግን ከሱ አውጥቶ የክርስቶስ ልጅ አደረጋችሁ። እንድናቀው ይፈልጋል ምን እንደነበርን አሁን ደግሞ የቱ ጋር እንደሆነን። ካላወቅነው አፕሪሼት ማድረግ አንችልም። ካላወቅነው ልናመሰግን አንችልም። እንደምናል እንደው በቀደም እንደ ቦታስ እንደድ እንደዚህ የሆነ ሰው እግዚአብሔር በዚህ ነገር ቢባርከኝ በትልቅ ቤት ትልቅ ቤት በቃ ምን እንደሚያረጉሉ አላቅም። ትልቅ ቤት አሁን በጣም እኮ ነው የሚገርመው። ምን ስራ ብቻ ነው የሚበዛው ባይገርማችሁ። አው ስታጸዱት ይቆሽሻል ሳትሄዱበት ይቆሻል። አሁን ይሄ ባይኖር ላሉ አንዳንድ ከዚህ በኋላ የኛ ባይሆን ማጽዳትም የለብንም ነበር። እግዚአብሔር ባርኮናል ባካጭ። አሁን ምን ይላል እግዚአብሔር? ኢየሱስ ክርስቶስ አሁን ምን ነው እግዚአብሔር እንደው ቢባርከኝ እንደነሱ ስንል ምን ይላል? ምን ላርግልህ ነው የሚለው? ሞት ኩልህ ይሄን ሰጠው ምንድነው የምትፈልገው? አንዳንዱ ደግሞ በረከት የሚመስለን ነገር መርገም ሁሉ ሊሆን ይችላል። በተለይ ንብረት ነገር ምን ይላል? በበደላችን ሙታን እንኳን በሆነን ጊዜ ከክርስቶስ ጋር ህይወት ሰጠን በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን በክርስቶስ ኢየሱስም በሰማዩ ስፍራ ከእርሱ ጋር አስቀመጠን ይላል። ቦታ አለን ያ ሰማዩ ስፍራ። ይሄ ዝም ብሎ ጃርገን አይደለም የተጻፈው ነገር። የተጻፈው ነገር በጣም ተስተካክሎ ነው የተጻፈው። በሰማዩ ስፍራ በረከት አለ ይላል በክርስቶስ ኢየሱስ። ከዛ ኢየሱስ ክርስቶስን አስነስቶ በሰማዩ ስፍራ አስቀመጠው ይላል። አሁን ደግሞ ምን ይለናል? አዳነንና ህይወት ሰጠንና ከክርስቶስ ጋር የታስቀመጠን ይላል በሰማዩ ስፍራ። ወገኖቼ በሰማዩ ስፍራ ነው ያለነው። ቦታችን ቦታ አለው ሰማያዊ ስፍራ ይባላል። እንሄዳለን እኮ ስንሄድ ምን የመሰለ ነገር ተዘጋጅቷል እኮ። እኮ ላማለኝ በሰማይ ወተቷን ማላይ እኮ አይደለም። ኖ በደንብ የተዘጋጀ ነገር ነው እንጂ ያለው በደንብ ኢንቨስት የተደረገበት ነገር ነው እንጂ የክርስቶስን ደም የጠየቀ ኢንቨስትመንት ነው አለ። በሰማዩ ስፍራ
ቦታ አለ። ደስ ሊለን የሚገባውኛ ሰማይ ላይ በሙሉ ደሞ ደስታ ነው አሉ። አሁን ባለፈው አንድ ልጅ በጣም ወዳጅ የሆነ ከመሞቱ በፊት አንድ 3 ቀን እንደዚህ ኮማ ውስጥ ቆይቶ ነበርና ከዛ ላጠር ላለ ጊዜ አንድ ሳምንት የሚሆን ጊዜ ይሆናል እንትን አለ ደና ሆነ። ጻፊ ስለነበር እስቲ እንትን ስጡኛለኝ አለ ወንድምየው ወረቀትና እስክርቢቶ። እና የኔ ኤክስፒሪየንስ ነው የሚለው ጽፎታል። እግዚአብሔር አለ ብሎ አያምንም ነበር ይሄ ልጅ። ግን እዛ እግዚአብሔርን አገኘሁት ነው የሚለው ጽሁፉ። ገነት ደርሶ መልስ ብሎ ጽፎታል። እና ከእግዚአብሔር ጋር ተነጋገርኩ ነው የሚለው። እና ከዛ እግዚአብሔርን ስጠይቀው እንትን ሰው ዛ ክፉ ነው እና እዚህን ያን ክፋቱን ሁሉ እዚህ ይዞ ሲመጣ እንዴት ይሆናል አልኩት ይላል እግዚአብሔር። ከዛ አይ እዚህ ደስታው ስለሚሞላቸው ምንድን ነው የማያው ሰው ሁሉ ደስተኛ ነው ይላል። እንደ ፉዬ ገላ ታቃላችሁ ልጅ ሆናችሁ እንደ ፉዬ ገላ ነው የሚበረው ሰው ሁሉ ይላል ሚንሳፈፍ ነው እና ሰው ሁሉ ደስተኛ ነው አልኩት አለ። ክፋት እዚህ አይኖርም አለኝ አለ። ምክንያቱም ደስታ ስለሚሞላቸው ከውስጥ ያለው ክፋት በሙሉ ዲስፕሌስድ ሆኖ ወጥቷል። ከዛ ሁሉ ደስተኛ ነው እዚህ አለኝ አለ። እና ዳትስ እውነት ነው አይደለ? የሆነ ነገር ሲመጣ በተለይ የእግዚአብሔር የሆነ ደስታ ሲመጣ ውስጥ ለመከፋት ሁሉ አንችልም። ክፉ ለመሆን ሁሉ አንችልም። የለማ ውስጣችን ይዛን ጊዜ አውጥቶታል። ጎትቶ ሳይሆን ያወጣው ልክ ያኛው ሲሞላ ያኛው ቦታውን አጥቷል። እና በዛ ምክንያት ጓደኛዬ በእግዚአብሔር እቅፍ እንዳለ በጣም እርግጠኛ ነኝ እኔ። ከዛ እኔ ለልጆቼ ስል መሄድ ፈልጋለሁ ብሎ እንግዲህ ብዙ የተጨቃጨቀኝ ጓደኛዬ ነው። እግዚአብሔር እውነትህን ነው ወይ ይለኛል ሁሌ። ያው እውነት ነው። እና አሜዚንግ የሆነ ኤክስፒሪየንስ እኔን ያጽናናኝ ኤክስፒሪየንስ ያጽናናኝ ምንድን ነው? ያ ሰማያዊ ስፍራ ለካ እውነትም እዛ ጋር ተቀምጧል ማለት ነው። ደግሞ ጥሩነቱ በእኔ አይነት ካልኩሌሽን ቢሆን ኖሮ እሱን ሰማያዊ ስፍራ አላስቀምጠውም ነበር። ሌላ ቦታ ነበር በሐሳቤም ያስቀመጥኩት። ለካ እግዚአብሔር በጣም ቸር በጣም መሐሪ ስለሆነ እንደኛ አይደለም የሚፈርደው የሚወስደው የራሱ ለካ አለው። ከዛ ቆም በያሰኩና ለነገሩ በእግዚአብሔር አይን ሲታይ ማከማ ይሻላል። ራሴን አካብጄ እንደዚህ አልኩ እንጂ በእግዚአብሔር አይን ሲታይ ሞት ነበርክ አዳንኩ። ህይወት የለም ነበረ ህይወት ሰጠው። በክርስቶስ ሰው አደረኩ። በኢኮኖ ታሪካችን በጣም በራሳችሁ ጽድቅ ምናምን እንደዚህ የምትዝናኑ ካላችሁ አንድ ሰዓት ስለምትጸልዩ ሁለት ሰዓት ስለምትጸልዩ መጽሐፍ ቅዱስ ስለምትመሰክሩ እንደዚህ የምትሉ ካላችሁ ታሪኩ እንደሱ አይደለም። እኔ አደረኩኝ። አንተ የለህበትም አንቺ የለሽበትም እኔ እንዲህ አደረኩልህ። ስለዚህ ብትመካ በማተመካ በእኔ ተመካ በእግዚአብሔር ተመካ። እኛማ የሚያስመካ ነገር የለንም። እና ቆለ ለትንሽ ነገር ሲያመን እንዴት እንደምንሆን ሊያውን አሉኝ አንዳንድ በሽተኞች። እዚህ ጡንቻቸው ምናምን ሲመጡ ራሳቸው ያስፈራሉ። እኔንም እንትን ያረጉኛል በስነ ስርዓት ትሪት አድርገን ምናምን የሚሉ አይነት እንደዚህ እዛ አንድ እንትን መድኃኒት ስጣቸው። እኔም ሰጠው መድኃኒት ደግሞ በአንድ ጓደኛ ያባባል እንትን ነው ዌፕንስ ኦፍ ማስ ዲስትራክሽን ነው ይለኛል። ኬሞቴራፒ ታፍ ነው። ከዛ ያ እንትን እንደዚህ ጡንቻውን ይዞ የመጣው ሰውዬ ከሁለት ሳምንት በኋላ ሲመለስ እየተጎተተ ነው የመጣው። እዛ ደግሞ ትንንሾች አሉ። ወጣት መሆን ጥሩ አይደለ? ሴም ኬሞቴራፒ ለ20 ዓመት ልጅ ሰጠው የለ ቀን የወስድና ኬሞቴራፒን ማታ ጂም መሄድ ከሆነ አገኘዋለሁ። ሀይዳክ ይለኛል። ትልልቅ እንትን እያነሳ ብረት እያነሳ ለዚህ
ምንም እነዚህ ታዩት ነገር ምንም የሚያስመካ ነገር የለውም። ገለጥ ሲያረጉት ደግሞ ያው ነው ክብራችን ኩራታችን እግዚአብሔር ነው። እሱ ላይ እግዚአብሔር ላይ ደግፍ እንበል እንወቀው በተደረገልን መጠን። እኛ ደግሞ ማአትን የተደረገልን ብዙ ነገር ነው የተደረገልን። ቁጭ ብላችሁ ቁጠሩት። እንደውም ከቻላችሁ በየቀኑ አንድ 5-10 ደቂቃ ሪፍሌክት እየጸለያችሁ አይደለም ቁጭ ብሉና ዝም ብላችሁ ሪፍሌክት አድርጉ። ምን አደረገልኝ እግዚአብሔር እስቲ ብሉ ጠይቁ። በሁለት እግራችሁ መቆማችሁ ሁሉ እስኪ ደንቃችሁ ድረስ ታመሰግኑታላችሁ። እስቲ ኤቭሪ ዴይ ጊዜ ውሰዱ ሪፍሌክት አድርጉ። እኔ ኤቭሪ ሳተርዴይ ለእናቴ ደውልላታለሁ። ቅዳሜ ሁል ጊዜ ጠዋት ሁል ጊዜ እሷም ሴልፎን አላት። ቅዳሜ ብቻ ነው እንደ ቤት ስልክ ነው የምትይዘው። ቅዳሜ ብቻ ነው የምትይዘው። መብራሲ ጠፋ አረ ያ ልጅ ደውላል ቻርጅ አርጉት እዛ ታች ወስዳችሁ ተብሎ ቻርጅ ተደርጎ ለቅዳሜ። ሁሌ ምን አስባለሁ አይ ሆፕ ያ ቅዳሜ አይመጣም ደውዬም አላገኝበት ቀን በሆነ ምክንያት አይመጣም እላለሁ። እና we have to be very very mindful reflective መሆን አለብን። እነዚህ ትንንሽ የምንላቸው ነገሮች ሁሉ ውድ ናቸው የሚሆኑት። ሲጨክናችሁ every day 5 ደቂቃ ትሁን 10 ደቂቃ ትሁን ወስዳችሁ ከእግዚአብሔር ጋር። እኔ ተንበርክካችሁ መታረጉትን አይደለም የምለው ከእግዚአብሔር እንደዚሁ ቁጭ ብላችሁ እስቲ ምን አደረገልኝ ኢፍን ጻፉት። እስቲ ምን አደረገልኝ እግዚአብሔር ጥሩ ጓደኛ ይሰጠኝ ጧት ሁሉ በልቻለሁ ቡና ሁሉ ጠጥቻለሁ ጤናዬስ ራሱ አይገርምም ወይ ሐኪም ቤት አሁን ታቃላችሁ እናንተ እዚህ ስላላችሁ ሰው ሁሉ ቤቱ አይደለም ያለው ወይ ቤተክርስቲያን አይደለም ያለው ሆስፒታል ነው ያለው። አንዳንዴ ሆስፒታሉ ሙሉ ይሆናል አድሚት ልናደርግ ፈልገን ማቆሶ ግን የለም እዛ ለከባ ሙሉ ቤቱ ነው ያለው ደህና ነው ለከሰው። እና ቆም እንበልና አፕሪሼት እናድርግ የተደረገልን ነገር። እንዳያልፈን በኋላ ፕሪሼት ማድረግ እየፈለግን ላናደርግ እንችላለን ግዜም ላይኖረን ይችላል። ይሄ ደግሞ ለወጣቶቹም በእድሜ ለገፉትም ነው የሚሆነው። ለማመስገን መሻማት አለብን እግዚአብሔርን። ግን ለማመስገን ማንነቱን ደግሞ ማወቅ አለብን ያደረገልን ነገር ማወቅ አለብን። እግዚአብሔር አይኖቻችንን ይግለጥልን። እግዚአብሔር አይኖቻችንን ሲገልጥ እኔ ጉድ ምናይ ይመስለኛል። ጉድ በቃ ሰማዩ ላይ ምን ያህል ምን እንዳለ እነ ጳውሎስን ያራራጣቸው ነገር ሞትን ተራ እንዲሆን ያደረጉት ነገር እስር ቤት ሆኖ በእናንተ ደስ ይለኛል ያሉበት ነገር ታቃላችሁ። ይሄን ሲጽፍ እስር ቤት ውስጥ ነበር ጳውሎስ። እንዶም የሚቀጥለው ቻፕተር ላይ ሲጀምር ምን ይላል ስለዚህ ስለ እናንተ የክርስቶስ ኢየሱስ እስር የሆን እኔ ጳውሎስ ይላል በእናንተ ምክንያት ታስሬያለሁ ይላል። ምን ያረጋላቸው ነው እየጸልየላቸው እየማለደላቸው እግዚአብሔርን በእነሱ እያመሰገነ ነው። በእነሱ ምክንያት እኮ እስር ቤት እኮ ነው ያለው። ሁለተኛ ዛች ቤት አልደረስም ነበር ምለው ነው ቢሆን የሚመስልኝ። በእናንተ በታሰር ደብዳቤ ልጽፍላችሁ አይደለም ጳውሎስ እንደዛ ይላችኋል። የገባውና የተገለጠለት ነገርም አለ ያየው ነገርም አለ እሱን እንድናይ ነው የሚፈልገው። እግዚአብሔር ይርዳንና እነዚህ ነገሮች እንመልከት እንያቸው። ከዛ በኋላ ኑሮ ጣም ይኖረዋል። እንደተባልነው ጨው እንሆናለን እንደተባልነው ብርሃን እንሆናለን። እኛ ታቃላችሁ ብርሃን እንትልክ እንደንት ነው የሚመስለኝ ምድር ጨረቃ
የራሷ ብርሃን የላትም ተብለን ተመረናል። ፀሐይ ናት ማታ ማታ ጨረቃዋ የራሷን ብርሃን አይደለም የምትሰጠው። ቀን ከፀሐይ የተቀበለችው ነው ሪፍሌክት የምታደርገው። እኛ ደግሞ ክርስቶስ ምናችን ነው? ብርሃናችን ነው አይደል? ከዛ ልክ እንደ ጨረቃውም እናረጋለን። ብርሃኗን ተቀብለን ብርሃኗን ሪፍሌክት እናረጋለን። የራሳችንን ብርሃን አይደለም እኛ የምናሳየው፣ የክርስቶስ ክርስቶስ ብርሃን ነው። አንድ የሚገርመኝ ነገር አለ ወለ ምንድነው፣ ዘፍጥረትን ሳነብ እግዚአብሔር ቀንና ሰማይን በፈጠረ በስንተኛው ቀን ነው ፀሐይን የፈጠራት ይላል። እኔ ያለ ፀሐይ መኖር የሚቻል አይመስለኝም ነበር ድሮ። በመጀመሪያው ቀን ፈጠረ፣ ቀን ሌሊት ሆነ ይላል። ከዛ ይሄድና በአራተኛው ቀን ፀሐይን ፈጠራት፣ አንቺ በሰማይ ላይ በቀን በቀን ሰልጥኚ፣ አንቺ ደግሞ ሌሊት ለካ እንደና ደግሞ እንትን ራእይ ላይ ልክ ይሄ ሲገለጽ መጋረጃው መጋረጃ መገለጥ አይደለ ራይ ግልጥ ሲልና ሁሉንም ነገር ስናየው ጨረቃ ምናምን ኮከብ የለም ብርሃኑ እሱ ነው። ጨረቃ አይደለም ብርሃናችን፣ ፀሐይ አይደለችም ብርሃናችን፣ ብርሃናችን ኢየሱስ ክርስቶስ ነው። ያን ብርሃን እንቀበልና እኛ ምን እናረጋለን? ያንን ሪፍሌክት እናረጋለን። አንዳንድ ሰዎችን ስታያቸው አሁን ሪፍሌክት ያረጉታል ያንን፣ የራሳቸው አይደለም ከኢየሱስ ይቀበሉና ያንን ደስታ ሪፍሌክት ያደርጉታል። ከኢየሱስ ይቀበሉና ያንን ደግነት ለሌላ ሰው ይሰጡታል። እንደዛ እንድንሆን ነው የእግዚአብሔር ፈቃድ። ጨርሻለሁኝ።